አርእስተ ዜና የወተት የዶሮና የስጋ ምርት መጠን በእቅዱ መሰረት ጥሩ ውጤት አምጥቷል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ስልጣናው በፓርቲ ውስጥ ከአመራር እስከ አባል ድረስ ተመሳሳይ የሆነ የሐሳብና የተግባር አንድነት ለመፍጠር የሚያግዝ እንደነበር ሰልጣኞቹ ገለጹ። ሰላም ጤና ይስጥልኝ ከአፋር ቴሌቪዥን የሰዓቱን ዜና ይዤላችሁ ቀርቤያለሁ ከዜናዎቹ ጋር እኔ ተማም ሲራጅ ነኝ አብራችሁን ቆዩ የወተት የዶሮ እና የስጋ ምርት መጠንን በእቅዱ መሰረት ጥሩ ውጤት አምጥቷል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ በ2015 ዓመተ ምህረት የዶሮ እና የስጋ ምርት መጠን በእቅዱ መሰረት ጥሩ ውጤት ማምጣቱን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል محمد علي زرزرون يزوتال የሌማ ትርፋት የወተት የዶሮ የእንቁላል የማሪ አሳና የስጋ ምርቶችን ለማሻሻል ሀገራዊ የመንግስት ፕሮግራም ሆኖ እየተተገበረ ይገኛል ብለዋል። በ2015 ዓመት የወተት ምርት የዶሮና የስጋ ምርት መጠን በእቅዱ መሰረት ጥሩ ውጤት ማምጣቱን ገልጸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በያዝነውም ዓመት የበለጠ ለማሳካት የሁላችንን ያላሰለሰ ጥረት ይሻል ነው ያሉት። የሰመራ ሎጊያ ከተማ አስተዳደር ውሃና ፍሳሽ አገልግሎት በሰመራ ለሚገኙ የማህበረሰብ ክፍሎች የውሃ አገልግሎት ተደራሽነትን ለማስፋፋት የተለያዩ ተግባራትን እየሰራ መሆኑን አስታወቀ። አማን ዩሱፍ ዝርዝሩን ይዞታል። የሰመራ ሎጊያ ከተማ አስተዳደር ውሃና ፍሳሽ አገልግሎት በሰመራ ለሚገኙ የማህበረሰብ ክፍሎችን የተሻለ የውሃ አገልግሎት ለመስጠት የተለያዩ ተግባራትን እያከናወነ መሆኑን አስታውቋል። ተቋሙ በከተማዋ ከእለት ወደ እለት እየተስተዋለ የመጣውን በቂ የውሃ አቅርቦት እጥረትና የሚስተዋሉ ተግዳሮቶችን በዘላቂነት ለመቅረፍ በርካታ ተግባራትን በማከናወን ላይ እንደሚገኝ ተገልጿል። የሰመራ ሎጊያ ከተማ አስተዳደር ውሃና ፍሳሽ አገልግሎት ኃላፊ የሆኑት ኢንጂነር ጣሂሩ ሁሴን ሐመዱ እንዳሉት በከተማው የሚስተዋለውን ችግሮችን ለመቅረፍ እንዲህ አይነት የውሃ ፕሮጀክቶች አስፈላጊ ናቸው ብለዋል። እንደምትመለከቱት ለሰመራ ህዝብ ተጨማሪ ሁለተኛ ውሃ የሚገብር ጉድጓድ ሰርተናል። በዚህ ባጭር ጊዜ ውስጥም ደግሞ ከፕሮጀክቱ ከተጀመረ 3 ወር ቢሆነው ነው። በዚህ 3 ወር ውስጥ ይሄን የመሰለ ያማረ ስራ ተሰርቶ ህዝቡን ውሃ የሚያግዝ የሆነ ስራ ተሰርቷል ማለት ነው። እና የሰመራ ላይ ያለው ችግር በሁለት እንከፍለዋለን። አንደኛው ምንድነው? የውሃ እጥረት ነው። ሁለተኛ የመስመር ችግር ነው። የውሃ እጥረት ነበረብን። ምክንያቱም እንደሚታወቀው ሰመራ በፈረቃ ነው ውሃ የሚያገኙትና በፈረቃ ውሃ የሚያገኙትን ቀንሰን ከፋፍለን ነው እየሰጠን የነበረው። አሁን ግን የውሃ እጥረት ስለሌለ ባሉ መስመሮች ቶሎ ቶሎ ውሃ የሚያገኙበትን መንገድ አዘጋጅተናል ማለት ነው። ይሄኛው የመጀመሪያው ጉድጓድ ማታ የሞላ ያድራል። የኛው ጉድጓድ ደግሞ ቀንቀን የሚቀዳ ከሆነ የውሃ ችግር ከጥረት ምክንያት የሚመጣውን የውሃ ችግር እንቀርፋለን ብለን እናስባለን። በአካባቢው የሚስተዋለውን ህገወጥ ተግባራትን ማህበረሰቡ ከተቋሙ ጎን በመሆን መስራት አለባቸው ሲሉም የሰመራ ሎጊያ ከተማ አስተዳደር ውሃና ፍሳሽ አገልግሎት ምክትል ኃላፊ የሆኑት አቶ መሐመድ አብዱ አሳስበዋል። ለማህበረሰቡ አሁን ህገወጥ የሆኑ መስመሮች ለምሳሌ ቆጣሪ የሌላቸው ቆጣሪ ነቅለው ከቆጣሪ ውጭ ውሃ የሚጠቀሙ ሰዎች፣ መስመር ላይ ቱቦ የሰበሩ ውሃ የሚያፈሱ ሰዎች፣ የሚያባክኑ ሰዎች፣ ይሄ ቦታ በጣም በኃይለኛ ኤሌክትሪክ ፍጆታ ላይ ነው ውሃ የሚያወጣው ከጉድጓድ ማለት ነው። እና ሞተር ቦታ እስከሚደርስ ድረስ ያለው ሰዓት በጣም ብዙ ሰዓት ነው። ያን ሰዓት ሙሉ የሚቆጥረው ቆጣሪ ነው፣ የመብራት ፍጆታ ነው። ያን ታሳቢነት በማድረግ የሚፈሱትን ውሃዎች በመቀነስ ቆጣሪያቸውን ደግሞ ወደ ህጋዊ አድርገው ያቸው በዛች ቆጣሪ ትክክል ለእኛ ሂሳብ ቢከፍሉን የማብራት ፍጆታችንን የአንዳንድ ሰራተኛ ወጪ እና አንዳንድ ማቴሪያል ጥገና ወጪዎችን እንሸፍናለን ብለን እናስባለን። ህዝቡ የሚፈስ ውሃና ከህገ ወጥ የሚቀዱትን ውሃዎች ቢቆጠብልና ቢያስተካክሉ ወደ ህጋዊ ቢሆኑልን ለተቋማችን አሪፍ ነው ብዬ አስተላልፋለሁ። በመጨረሻም የፕሮጀክቱ ስራ አስኪያጅ የሆኑት አቶ ነቢያት መስፍን በበኩላቸው በከፍተኛ ውጪ የተገነባው የውሃ ፕሮጀክቱ የሚስተዋሉትን ችግሮችን ከመቅረፍ አንጻር አጋዥ ተግባር መሆኑን ገልጸዋል። እንግዲህ ፕሮጀክቱ ከተጀመረ 3 ወር ነው። ሶስት ወር ውስጥ እንደምታየው የሰፕላይ ፓርቱ 100% ተጠናቋል። የኤሌክትሮሜካኒካል ፓርቱ ሙሉ ለሙሉ ተጠናቋል። የፕሮጀክት ፔሪዱ አመት ከ8 ወር
ግን በሶስቱ ይሄን ያል ፕሮግረስ ደርሰናል እንደምታውቁት ያው ሰመራ ላይ ውሃ ለሌላው እንደሌላው አካባቢ አይደለም ውሃ በደንብ አርጎ ያስፈልጋል ከሙቀቱ ማንጻት ይሄ ደግሞ በጣም ከመጠን በላይ ችግሩን ይቀርፋል ብለን ነው እናስበው ያው እንግዲህ ማህበረሰቡ ያው ይሄ የምታዩት ውሃ የህዝቡ ነው ህዝቡ ከአጠቃቀም ጀምሮ በደንብ በጥንቃቄ እንዲጠቀም ንብረቱን እንዲጠብቅ ነው ማስተላለፍ ፈልገው ስልጣናው በፓርቲው ውስጥ ከአመራር እስከ አባል ድረስ ተመሳሳይ የሆነ ሐሳብና የተግባር አንድነት ለመፍጠር የሚያገዝ እንደነበር ሰልጣኞቹ ገለጹ። የብልጽግና ፓርቲ በአፋር ክልል ቅርንጫፍ ጽህፈት ቤት ሰመራን ጨምሮ በተለያዩ ማዕከላት ለአባላቱ ከእዳ ወደ ምንዳ በሚል መሪ ሐሳብ በተለያዩ ማዕከላት ሲሰጥ የነበረው ስልጣና መጠናቀቁ ይታወቃል። መሐመዱ ሊሳ ዝርዝሩን ይዞታል። ስልጣናው በፓርቲው ውስጥ ከአመራር እስከ አባል ድረስ ተመሳሳይ የሆነ የሐሳብና የተግባር አንድነት ለመፍጠር የሚያግዝ እንደነበረ ሰልጣኞች ገለጹ። የብልጽግና ፓርቲ አፋር ክልል ቅርንጫፍ ጽህፈት ቤት ሰመራን ጨምሮ በተለያዩ ማዕከላት ለአባላቱ ከእዳ ወደ ምንዳ በሚል ርዕስ በተለያዩ ማዕከሎች ሲሰጥ የነበረው ስልጠና መጠናቀቁ ይታወሳል። ቅርንጫፍ ጽህፈት ቤቱ ከእዳ ወደ ምንዳ በሚል መሪ ሐሳብ በሰመራ ከተማና በተለያዩ ማዕከሎች ለአራት ቀናት ሲሰጥ የነበረው ስልጠና ላይ የተሳተፉ የፓርቲው አባላት በተሰጠው ስልጠና ገዢ ትርክትን መፍጠር ሀብትን መንጨትና ሌሎች ጉዳዮች ላይ የጋራ አረዳድ እንዲኖር ለማስቻል የሚያግዝ እንደነበር ተናግረዋል። የጋራ የሆነ አመለካከት ይዘንበት የወጣንበት ስልጠና ነበርና ብልጽግና ፓርቲ ይሄንን ስልጠና ለማዘጋጀት መድፈሩን እኔ እጅግ በቅናነት አያለው። ይሄ በተለይ ናሬሽን ላይ የነበረውን ምልከታ ይሄ ናሬሽኑን የጋራ የሆነ ትርክትን እንዴት መፍጠር አለብን የጋራ የሆነ ትርክትን ደግሞ ለህብረ ብሔራዊ አንድነታችንንም እንዴት መጠቀም አለብን በሚል የጋራ የሆነ ራዕይና የጋራ የሆነ እይታ ይዘንበት የወጣንበት መድረክ በመሆኑ እጅግ ከፍተኛ ደስታ ተሰምቶናል። እንደ አንድ ባለሙያነቴ በሲቪል ሰርቪስም እንደዛ ስልጠናም በጣም ሀሪፍ ስልጠና ነው። ብዙ ትምህርቶችን የወሰድንበት ነው። ከእዳ ወደ ምንዳ የሚለውን በደም የገባንበት እውነትም ከእዳ ወደ ምንዳ ነው። ስልጠናው ራሱ በጣም ሀሪፍ ስልጠና ነው። ስልጠናው የወሰድ ነው በኢኮኖሚ ክሪዝ በሰላም ስለ ሰርቨንት ነበረ። ይሄ ደግሞ በሀገራችን የታወቀ ስለ ሰላም ከዚህ በፊት በ3 አመታት ውስጥ ብዙ ችግሮች እንደነበረ እናውቃለን። አሁን ደግሞ እየተስተካከሉ እየመጡ ነው። ችግር ከህዝብ ጋር የነበረውን እየፈታ መንግስት ወርዶ ታችኛው አካል ድረስ እየወረደ እየሰጠ እየፈታ መሆኑን የተራነንበት ስልጠና ነው። ሰላም ለማንም የሚደረደርበት ጉዳይ አይደለም። ሰላም ሲባል እንደ ሌሎች እንደ ኦክሲጅን ማለት ይቻላል። ሰላም ከሌለ ምንም አይነት ሂደት መኖርም ስለማይቻል አንደኛ ሰላም ለብልጽግና ለሀገር ለትውልድ አስፈላጊነቱን የሚያሳይና በጣም ትምህርት አስተማሪ ምንጭ ተጨባጭ ያለውና ለትውልዱ ተቀራሚ አሁን ደግሞ ከነበረበት ትርክትና ታሪክ እና ከነበረበት አሉባልታ ወሬዎች ከነበረበት ሀሰታዊ የሆነ ሂደቶችን እንዴት መስተካከል እንዳለበትና ለወደፊቱስ ምን አይነት ህድቶችን ከብርስግና እና ሀገር ለማበልጸግ ምን አይነት ሚና መተው የራስን ለእያንዳንዱ አባል የራሱን ግዴታ መወጣት እንዳለበትና ከወዲሁ ለብልጽግና ቆመን ለሀገር ብልጽግና አንድነት የመቆም የመበልጸግ ስራዎችን ያካተተ ነበርና በጣም አስተማሪና ምቹ የነበረ መሆኑ ነው መግለጽን ፈልገው። በሰመራ ስልጣና ማዕከል በክልሉ መልካም አስተዳደር ክላስተር ስር ለሚገኙ የፓርቲው አባላት ለሆኑ የመንግስት ሰራተኞች ሀብትና ብልጽግናን መፍጠር እንዲሁም ማስተዳደር የገዢ ትርክት ግንባታና ብሔራዊ አርበኝነት የሰላም ባህልና አመለካከት ግንባታ የሲቪል ሰርቪስ ማሻሻያ ፖሊሲ ዙሪያ ስልጠና ሲሰጡ የነበሩት የአፋር ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የፖለቲካ ዘርፍ ምክትል ኃላፊ አቶ መሐመድ ሁሴን እንደተናገሩት ስልጠናው ለፓርቲው አባላት የሀሳብና ተግባር አንድነትን ለመፍጠር እንዲሁም እንደ ሀገር የተጀመረውን የብልጽግና ጉዞ ለማሳካት የድርሻቸውን እንዲወጡ አቅም ለመፍጠር የተሰጠ ስልጠና መሆኑን ተናግረዋል። ከስልጠና የሚጠበቀው ውጤት ያው እንደሚታወቀው ይሄ ስልጠና ዋናው አላማው ከአመራር እስከ አባል ተመሳሳይ የሆነ አስተሳሰብና የአመለካከት አንድነት ለመፍጠር ነው። አሁን ያለውን ብዥታ ሊያስቀንስ የሚችለው ግብአት የሆኑ ዋና ዋና ለጉዟችን ስኬት ሊረዱን የሚችሉ ተግባራት እንዲያውቁም ጭምር ስለሆነ፣ ሁለተኛ በዓለም ደረጃ በአፍሪካም በአገር ደረጃ ምንድነው ያለው ከሰላም አኳያ ከሲቪል ሰርቪስ አኳያ ከሀብት መፍጠር አኳያ በተመሳሳይ እስካሁን ድረስ በሀገራችን ያለውን
ትርክት የተዛባ ትርክቶቹን ለማስተካከል የሚያስችሉ ዋና ዋና የጭብጥ የሆኑ ሐሳቦች መያዝ ከቻሉ ይሄን የብልጽግና ኩሶ ለማሳካት ሞተር ሆኖ መሄድ ይችላል ነው ውጤቱ እንግዲህ ብልጽግናውን ለማሳካት የብልጽግና አባል ቀዳሚ መሆን አለበት የብልጽግና አመራር ቀዳሚ መሆን አለበት ይሄን ሊሆን የሚችለው አንደኛ የጉዞውን አላማ ምንድነው ነው መነሻው ምን ሊሆን ይችላል የሚለው ነገር መረዳት ሲችል ነው ሁለተኛ ጉዞውን ለማሳካት ምን ያክል ጊዜ ሊወስድብን ይችላል የሚለውን ነገርም እሱም በራሱ ደረጃ ተዘጋጅቶበት የጉዞውን ሲከቱ አካል መሆን ስላለበት ነው ሶስተኛው ይሄ ሞተር የሆነው ኃይል ከተዘባ ትርክት ወጥቶ በትክክል ብልጽግናውን ለማሳካት የሚያስችል የራሱ የሆነ ኃላፊነት ለመውሰድ ዝግጁ ከመድረግ አቋያ ነው ከዛ በኋላ ይሄን ስልጣና ከተሰጠ በኋላ ወደሚመለስበት ተቋሞች ላይ ወይንም የሚመራውን ሴክተር ላይ ምን አይነት ውጤት መጀመሪያ ራሱ ይሄን ተለውጧል ወይ የሚለውን የሚዳሰስበት ሁኔታ ይፈጠራል። በዱብቲ ወረዳ ለመጀመሪያ ጊዜ በ210 ሄክታር ላይ ተዘርቶ የነበረው ጤፍ ለምርት ደርሶ መሰብሰብ ተጀመረ። በአፋር ክልል በዱብቲ ወረዳ ለመጀመሪያ ጊዜ በ210 ሄክታር ላይ ተዘርቶ የነበረው ጤፍ ለምርት ደርሶ መሰብሰብ መጀመሩን የክልልና የወረዳ አመራሮች ገልጸዋል። አብዱ መሐመድ ዝርዝሩን ይዞታል። በአፋር ክልል ብድብቲ ወረዳ ለመጀመሪያ ጊዜ በ210 ሄክታር ላይ ተዘርቶ የነበረው ጤፍ ምርት ደርሶ መሰብሰብ መጀመሩን የክልሉና የወረዳ አመራሮች ገለጹ። በድብቲ ወረዳ ለመጀመሪያ ጊዜ ተዘራው የደረሱ የጤፍ ሰብል ምርት መሰብሰብ መጀመሩን የክልሉ እንስሳትና እርሻ ልማት ቢሮ ኃላፊ አቶ ኢብራሂም ኡስማን አስታወቁ። በአፋር ክልል የመጀመሪያ ጊዜ ማለት ይቻላል። ስለዚህ አሁን ከዚህ በፊት እዚህ ምርት ምንም አይቀበልም አይዘራም። ስለዚህ ምንም አይነት ምርት ደግሞ መምረት አይቻልም ተብሎ በሌላ ፖለቲካ ገብቶ በነበረበት ሁኔታ ነው እና ለሰው ጭንቅላት ላይ ደግሞ ሌላ ጨዋታ ተጫውቶበት ነበር። አሁን ግን ወደ ተግባር ስንገባ በተግባር ላይ ሁሉም ነገር የሚሆን መሆኑን የሚቀበል መሆኑን መሬታችን ደግሞ ለም መሆኑን ብቻ ሳይሆን ሁሉም የዘር አይነት የሚቀበልና የማይቀበል የዘር አይነት እንደሌለ ደግሞ በተግባር ያየንበት ሁኔታ ነው ያለው። በዱብቲ ወረዳ በ210 ሄክታር ላይ የለማው የጤፍ ማሳ በአሁኑ ሰዓት 91 ሄክታር መሰብሰብ መቻሉና በአፈር መሬት ላይ ከተዘረበት የማይበቅለው ነገር እንደሌለ የዱብቲ ወረዳ አስተዳደር አቶ አብዱ አወል ተናገሩ። ጤፍ መዝራቱን ያሳየንበት አጋጣሚ ነው የተፈጠረው። ከዚህ በፊት ከለውጡ በፊት የነበረው አፈር ጋር ላይ ጤፍ አይዘራም፣ ስንዴ አይዘራም፣ ሀታ ሽንኩርትን ጠባቂ እንድንሆ መሬት እያለን ውሃ እያለን ከሌላ ሀገር ነበር የምንጠብቀው። አሁን ከዛ አልፍን ከዚህ ከለውጡ ማግስቱ አልፍን በዛ የመጣው ትሩፋቱ አንዱ ነው። በአፋር መሬት ላይ ማይዘራ ነገር እንደሌለ አንዱ ማሳያ ይሄ ነው። ዛሬ እየተጨደ ያለው ጤፍ ነው። የክልሉ እንስሳትና እርሻ ልማት ቢሮ የሰብል ልማት ዳይሬክተር አቶ አህመዱ መሐመድ እንደተናገሩት አጠቃላይ በክልሉ የጤፍ ሰብል ምርት ለመዝራት ከ1000 ሄክታር በላይ መታቀዱን አንስቶ በአሁን ሰዓት 91 ሄክታር መሰብሰብ መቻሉን ተናግሯል። ቀደ ነገር አለ ወደ 1000 በላይ መሆን እንደ ክልል የታቀደ ሄክታር አለ። ከዚህ ውስጥ አሁን ዱብቲ ወረዳ ላይ 210 ሄክታር አቺቭ ተደርጎ ወደ መሰብሰብ ደረጃ የተደረሰበት ነው። አሁን የምንገኝበት ማሳ ላይ ወደ 91 ሄክታር መሆን እየተሰበሰበ ይገኛል ነው። የዱብቲ ወረዳ እንስሳትና እርሻ ልማት ጽሕፈት ቤት ኃላፊ አቶ መሐመድ ኖራ እንደተናገሩት የክልሉና የወረዳ ባለሙያዎች ጋር በጋራ በመሆን የጤፍ ምርት ለመጀመሩት ክፍል አርሶ አደሮች በባለሙያ የተደገፈ የተለያዩ ድጋፍ ማድረጋቸውን ገልጸዋል። የክልሉ ግብርና ባለሙያዎችና የወረዳ ግብርና ባለሙያዎች በተግባር እዚህ በተግባር የታገዘ ድጋፍ እየሰጡ ነው ያሉት። ለምሳሌ ያደረግነው ድጋፍ ምንድን ነው? ይሄ ምርት ፕላንት ሲደረግ ወይ ሲዘራ ከመዝሪያ ጀምሮ እስከ አሁን ድረስ ማለት ሀርቨስት እስከተደረገበት ድረስ አብረን ያለ ነው። ይሄ ማለት ደግሞ በባለሙያዎች የታገዘ የምክር አገልግሎት እየሰጠን ምርትን ደግሞ መቼ ነው ጸረ አርሚ መረጨት ያለበት፣ አርሙ መነሳት ያለበት መቼ ነው፣ ጸረ ተባይ መረጨት ያለበት መቼ ነው፣ ማዳበሪያ ማግኘት ያለበት መቼ ነው፣ ይሄን ምርት ደግሞ መቼ ነው መታጨድ ያለበት የሚለውም መሰብሰብ ያለበት የሚለውም በተግባር የተደገፈ ድጋፍ እየሰጠን ያለ ነው። ከፊል አርሶ አደር አቶ አሊ ድሌ እንደተናገሩት ወደዚህ እርሻ የገቡት በመንግስት ድጋፍ ምክንያት መሆኑን አንስተው እንዲህ አይነት ስራ ላይ በቀጣይነት ተሰማርቶ እንደሚሰሩም ተናግረዋል። አሁን በጣም ክፍት የሆነና መሰረት ያለበት ስራ ይሄ ነው ብዬ
አመኘ በዚህ ተንስቻለሁ። ምክንያቱም ይሄ የአፈር መሬት በጣም ብዙ ነው የሚያልቀው ሀለው ስለዚህ ከሰረንበት እንደምናገኝ ስለዚህ ይሄ ጤፍ አጣቃላ እንደ ክልል ምን ነገር አይበቅልም ሲባልበት የነበረ ምድር ላይ እንደምታዩት ነው ዛሬ ምንም ምስክር የሚፈልግ ነገር አለ ስለዚህ የተለያየ እገዛ ከመንግስት ካገኘን የማንሰራበት ምንም ምክንያት የለም ለወደፊትም በዚህ ስራ ውጤታማ እንሆናለን ሌሎችም እኛን አይቶ እንዲገቡ እናደርጋለን። የሰሜን ኮሪያው መሪ ኪም ጆንግ ኡን የአገሪቷ ወታደር ኃይል ለጦርነት እንዲዘጋጅ ትዕዛዝ ሰጡ። የሰሜን ኮሪያው መሪ ኪም ጆንግ ኡን የአገሪቷ ወታደር ኃይል አሜሪካ እያሳየች ባለችው ጠባጫሪነት ምክንያት ለጦርነት እንዲዘጋጁ ትዕዛዝ ሰጥተዋል። ኪም ይህንን የተናገሩት የአገሪቷ ገዢ ፓርቲ የአዲሱን አመት የፖሊሲ ትኩረት አቅጣጫዎችን አስመልክቶ ባደረጉት ውይይት ላይ መሆኑን ሮይተርስ የሰሜን ኮሪያ ብሔራዊ ቴሌቪዥን ጣቢያን ዋቢ አድርጎ ገልጿል። ዝርዝሩ እንደሚከተለው ይቀርባል። የ39 አመቱ ጎልማሳ ፖለቲከኛ አገራቸው ከጸረ ኢምፔሪያሊስት አገራት ጋር ያላትን ስትራቴጂካዊ ትብብር ይበልጥ እንደምታጠናክር ገልጸዋል። ሰሜን ኮሪያ ከሩሲያ ጋር ያላትን የሁለትዮሽ ትብብር እያሰፋች ሲሆን አሜሪካ ፒዮንግያንግን ሩሲያ ከዩክሬን ጋር ለምታደርገው ጦርነት የመሳሪያ ድጋፍ እያደረገች ነው። በምላሹም ሩሲያ የሰሜን ኮሪያን ወታደራዊ አቅም የሚገነባ የቴክኒክ ድጋፍ እያደረገች ነው በሚል ተከሳለች። ኪም ጆንግ ኡን የአገሪቷ ወታደራዊ ኃይል የጦር መሳሪያ አምራች ኢንዱስትሪው የኒውክሌር መሳሪያ ባለሙያዎችና የሲቪል ኃይሎች ወታደራዊ ዝግጅታቸውን ይበልጥ እንዲያጠናክሩ ኃላፊነት ሰጥተዋል። ከቅርብ ጊዜ ወዲህ በኮሪያ ልሳነ ምድር ያለው ውጥረት ይበልጥ እየተካረረ መጥቷል። ሰሜን ኮሪያ በተደጋጋሚ አሜሪካና ደቡብ ኮሪያ የሚያደርጉትን የጋራ ወታደራዊ ልምምድ አጥብቃ የምትኮንን ሲሆን ምክንያቷ ደግሞ ልምምዱም ለብሔራዊ ደህንነቴ ያሰጋኛል በሚል ነው። የተከበራችሁ ተመልካቾቻችን ለሰዓቱ ያዝናቸው ዜናዎች ይህን ይመስላሉ። ከቀሪ የአፋር ቴሌቪዥን ፕሮግራሞች ጋር ቆይታችሁን አድርጉ። ሰላም።